ተናይስተልኛ አዲስ ወጥ ከተዎች እንዴት ሰነበታችሁ እንዴት ከረማችሁ በእያላችሁ በሰላም ጤና ምኝላችኋለሁ ዛሬ እንግዲህ ከተደምጡት አስከራሚ ወሬዎች መካከለ አንደኛው ሀጫሉ ሁንዴሳን ይመለከታል ድምጻ ሀጫሉ ሁንዴሳን በመግደል ጥፋተኛ የተባሉት ተከሳሽ የድሜ ልክሱን እስራት ተፈረደበት ይላል ብዙዎቻችን እንደምናውቀው አጫሉ እንግዲህ የዛሬ አመት አካባቢ በቃሊቲ ገላና አካባቢ ከመሽቱ 3 ሰዓት ተኩል ተገድሎ መኪና ውስጥ ተገኝቶ ነበር እና አጠገቡ ደግሞ ላምሮት ከማል የምትባል ልጅ አብረው እንደነበሩና በሩን ከፍተው 3 ሰዎች አጫሉን በዚህ በጎን በኩል ተኩስ እንደገደሉት መስክራለች በዚህ ምክንያት እንግዲህ እነዚህ የተጠረጠሩት 3 ልጆች ወይ ደግሞ አካላቶች ፍርድ ቤት ቀርበው ውሳኔያቸው ሲከታተሉ ነበር ዛሬ እንግዲህ ፍርድ ተሰጥቷል ምላጩን የሳበው አካል የድሜ ልክሱን እስራት ተፈረደበት ይላል ድምጽ ያጫሉ እንዲሳም በመገል ጥፋተኛ የተባለው አንደኛ ተከሳሽ ጥላሁን ያሚ በድሜ ልክሱን እስራት እንደሚቀጣ የፌደራል ከፍተኛ ፍርድ ቤት ወሰነ ይላል ፍርድ ቤቱ ሁለተኛ ተከሳሽ ከበደ ገመቹን በ18 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፏል ይላል የፌደራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ህገ መንግስት ጉዳይ ችሎት ዛሬ ማክሰኞ ሐምሌ 27 ውሳኔ የሰጠው አቃቢ ህግ ያቀረባቸውን 3 የቅጣት ማክበጃዎች በመቀበል ነው ይላል ፍርድ ቤቱ ተከሳሾቹን ከዚህ በፊት መልካም ባህሪ ነበርን በሚል ያቀረቡትን የቅጣት ማቅለያ ቢቀበልም ቀሪዎቹን የቅጣት አስተያየቶች ውድቅ አድርጎባቸዋል ፍርድ ቤቱ በዛሬው ውለው በሶስተኛ ተከሳሽ አብዲ አለማየሁ ላይም የስድስት ወራት እስራት ፈርዷል ሆኖም ተከሳሹ ከተፈረደበት ወራት በላይ በእስር በማሳለፍ የሚፈለግበት ሌላ ወንጀል ከሌለ በስተቀር ከእስር እንዲፈታ ፍርድ ቤቱ ወስኗል ይላል ስለዚህ አብዲ አለማየሁ አንዱ ነው ሁለተኛው እንግዲህ ዋናው ተከሳሽ ጥላሁን ያሚ ነው ሁለተኛው ተከሳሽ እንግዲህ እሱ ደግሞ የ18 ዓመት ፍርድ ቤት ተከሷል የብዙዎቻችን ጥያቄ የሆነው ከመሽቱ 3 ሰዓት ተኩል ሀጫሉ መሰረት ተበዘበት ሲገደል አብሮ የነበረችው ፓሴንጀርስ ሲት ላይ ነበረችው ላምሮት ከማለስ እንድትሆነች የሚሉ ነው እንግዲህ አሁን በመናየው መረጃ ከተጠረጠሩት 4 ግለሰቦች ውስጥ 3 ነው ፍርድ የተቀበሉት ስለዚህ በዚህ መሰረት ላምሮት ከማል ሙሉ በሙሉ ነጻነች ማለት ነው አራተኛ ተከሳሽም የለም እዚህ መረጃው ላይ እንግዲህ አቃቤ ህግ እንዳቀረበው 3 ተከሳሾች ናቸው ስለዚህ ላምሮት ከማልን በነጻ ፍርድ ቤቱ አሰናብቷል ማለት ነው የብዙዎቻችን ጥያቄ የነበረው በዛ ምሽት እች ልጅ አብራ ከነበረች ብዙ የምታቀው ወንጀል ሊኖር ይችላል እንግዲህ መጀመሪያ ቀድሞ በወጡ መረጃ መሰረት ከወንክሽኔ ጋር ተታረካ ልጁን እንዳስገደለችው ነበረ ከዛም በኋላ እንግዲህ አቃቤ ህግ ባጠራውት መስረት ልጅቷ ምንም አይነት ወንጀል ስለሌለባት በነጻ ሊያሰናብታት ወስኖ ነበር ይህም ነገር በጣም ታላቅ የሆነ ተቃውሞ አስነስቶ ነገሩ ተደበስብሶ ዛሬ ደርሷል ለማንኛውም ጥላሁን ያሚ የድሜ ልክ ተፈርዶበታል አጠገቡ የነበረችው ላምሮት ከማል ደግሞ በነጻ ተሰናብታለች ወይ ደግሞ እስካሁን ድረስ እንግዲህ የእሷን ፍርድ ከልጻሉንም ነገር ግን አሁን በመናነበው ዛሬ በወጣው መረጃ መሰረት 3 ተከሳሾች ናቸው ከ3ቱ ተከሳሾች ውስጥ ላምሮት ከማል የለችበትም ስለዚህ የሚያመለክተው ደግሞ ልጅቷ የጊዜ ጉዳይ ነው እንጂ በነጻ መሰናበቷ ጉዳይ ከስር መፈታቷ ወይ ደግሞ ኦሬዲ ተፈታም ሊሆን ይችላል ምንም የሚያጠራጥር ነገር አይደለም በተለይ ደግሞ መንግስትን የሚቃወሙ አካላት ሀጫሉ ሁንዴሳ እንዲገደል ትልቁ ሚና የተጫወተችው እቺ ላምሮት ከማል ናት በሚል ከሷታል ይቆናታል አቃቢ ህግ ደግሞ ጥላሁን ያሚን ነው የሚለው የላምሮት ከማል ጉዳይ እንግዲህ በዚህ መልኩ እየተጠናቀቀ ይመስላል እንግዲህ ጥላሁን ያሚ የድሜ ልክ
የአድሚ ልክ ጽኑ እስራት ተቀጥቷል። እንደዚሁም ሁለተኛ ተከሳሹን ከበደ ገመቹን ፍርድ ቤት በ18 ዓመት ጽኑ እስራት ፈርዶታል። እንደዚሁም በሶስተኛ ተከሳሽ ነበረው አብዲ አለማየሁ ለ6 ወር ቅጣት ሰጥቶት ያው እስከዛሬ ድረስ ከአመት በላይ ስለታሰረ ከ6 ወር በላይ ስለታሰረ በአሁን ሰዓት እንግዲህ ነጻ የመሰናበት መብት አለው። እንደዚሁም ላምሮት ከማል በምንም ነገር ሳትከሰስ እንግዲህ የፍርድ ቤትና ወይ እስር ቤት ናት ወይ ደግሞ በህጉ መሰረት ከሄድን ደግሞ ከእስር ቤት ውጭ ናት። ስለዚህ የብዙዎቻችን ጥያቄ ሳይመለስ ቀርቷል ማለት ነው። ሀጫሉ ሁንዴሳ እንግዲህ በዚህ መልኩ የፍርድ ሂደቱ የተጠናቀቀ ይመስላል። ቤተሰቦቹ እንደዚሁም በጣም ብዙ ሰዎች ሲጠይቁ የነበረው ገዳዩ የሞት ፍርድ ይፈረድበት፣ የእድሜ ልክ እስራት አይበቃውም፣ ለምን ሀጫሉ ማለት በጣም በጣም ትልቅ አርቲስት ነው፣ ከአርቲስትነቱ በላይ ደግሞ የኦሮሞ ህዝብ አርማ ነው፣ የኦሮሞ ህዝብ የነጻነት አርማ ነው ብሎ ስለሚጠበቅ ገዳዩ የተባለው ሰው በሞት ይፈረድ የሚለውን ነገር እንግዲህ አቃቢ ህግ ውድቅ አድርጎ ዛሬ እድሜ ልክ እስራት ፈርዶበታል። ስለዚህ እንግዲህ ይግባኝ ከሌለ እዚሁ ይሰራል ማለት ነው። ስለዚህ ላምሮት ከማል እንደዚሁም አቃቢ ህግ እንዳሉ የመጀመሪያው ተከሳሽ ጥላሁን ያሚ ያለሞት ፍርድ በእድሜ ልክ እስራት የሀጫሉ ጉዳይ ከአመት እና ከወራቶች በኋላ ፍጻሜ አግኝቷል። ሀጫሉን የሚመለከተው መረጃ ይህን ይመስላል። እስቲ እንግዲህ ስለ ሁኔታው እንወያይበት። ስለ ላምሮትስ ምን ትላላችሁ? በተለይ ደግሞ በዛ ምሽት ከምሽት 3 ሰዓት ተኩል ቃሊቲ ገላና አካባቢ በዛ ጨለማ ማንም በሌለበት ደን ውስጥ አብራ ተቀምጣ የነበረችን ሴት ያለምንም ጥርጣሬ ያለምንም ፍተሻ በዚህ መልኩ ማሰናባት ተገቢ ነው ወይ ብላችሁ ታምናላችሁ? እንወያይበት። በተያያዘ ዜና ከኢንተርቴንመንቱ ሳንወጣ ለወትሮ ፈጣንና ቀልጣፋ የነበረችው አርቲስት ዘነበ ገሰሰ በሰይፉ በኢቢኤስ ቀርባ የጡት ካንሰር ህመም እንዳጋጠማት ስትናገር ምን እንደተሰማኝ ሳይሆን ምን እንዳመመኝ አላውቅም። ልቤን ሰብሮታል። የብዙ ኢትዮጵያውያን ልብ ሰብሯል። ዘነቡ ተከታታይና ረዘም ያለ ህክምና ያስፈልጋታል። በዚህ መሃል እንደ ቀድሞ በጥንካሬ መስራት ሊቸግራት ይችላል። ድንግልናቴ ሁሌም አሁንም በዙሪያ ያለች ስትል ለሰይፉ ነግረዋለች። እኔ ስለሞት አስቤ አላውቅም። መቼም ብሞት ግድ የለኝም። ነገር ግን ለልጆቼ ትንሽ እድሜ እንዲጨምርልኝ ፈጣሪን የምለምነው ብላለች። ሰይፉ ላይ የልቧ መሻት እንዲሆን ሰይፉ አንተውን ስላቀረብካትና ህብረተሰቡ እንዲረዳ ስላደረግ እናመሰግናለን። በቢጄ ኢትዮጵያ አማካኝነት እዛው ሰይፉ ላይ ያው 100,000 ብር መሰብሰቡን እናቃለን። እንግዲህ ቢጄ ኢትዮጵያ የጀመረውን ይህንን መልካም ተግባር ብዙ ኢትዮጵያውያን እንዲቀላቀሉት ይጠበቃል። እኛንም እናንተንም ጀምሮ ማለት ነው። ከብዙ ማመንታት በኋላ ያው ታውቁታላችሁ፣ ኢትዮጵያን አርቲስት የራሱ መኖሪያ ቤት የለውም። በተለይ ደግሞ የድሮዎቹ የአሁኖቹ እንኳን ብልጥ ናቸው፣ ቢያንስ የሚወድቁበትን ያውቃሉ። የድሮዎቹ ግን ያው እንደምታውቁት ነው፣ ብዙዎቹ የሚኖሩበት እንኳን ጎጆ የላቸውም፣ በቀበሌ ቤት በመንግስት ቤት ነው የሚኖሩት። እና ዘነቡም እንደዚሁ ነው እንግዲህ በቀበሌ ቤት የምትኖረው። ስለዚህ እርዳታችንን ድጋፋችንን ትሻለች። የዚህ የጡት ካንሰር እንግዲህ እንደምታውቁት በጣም ብዙ ወጪ ያለው፣ በዚህም ምክንያት እንግዲህ ብዙዎቻችን ተረዳርተን ህይወቷን አትርፈን ለዚህ ልጆቿ እንድትተርፍ ማድረግ አለብን። ዘነቡን በጸሎት በሞራል ግንባታ በገንዘብ የምትችሉትን አድርጉላት። ሌሎች እንዲያግዟት ወይ ደግሞ በገንዘብ እንዲያግዟት ለምትፈልጉ የአዲስ አበባ ተከታታዮች ይህን ቪዲዮ የምትመለከቱ ማገዝ ትችላላችሁ። ይህም እንግዲህ በኢትዮጵያ ንግድ ባንክ አካውንቷ ነው። ዘነቡ ገሰሰ የኢትዮጵያ ንግድ ባንክ አካውንት ቁጥር 1000
50 ማለት ነው 578478 ላይ ማስገባት ይችላል። በስልክ ቁጥር ደግሞ 0911859991 ማግኘት ይችላል። ዘነቡ ሀሲ ዘነቡ ገሰሰን። ስለዚህ ከተጨነቀችበት ከተቸገረችበት የዚህ የጡት ካንሰር አደገኛ በሽታ ሁላችንም ተረባር በመንፈሳት መልካም ነው። ዘነቡ ብዙዎቻችንን በተለይ ደግሞ ቢያንስ 2-3 ትውልድ ያዝናናች ድንቅ አርቲስት ናት እና እንደግፋት የምንችለውን እናድርግ። በገንዘብ ማንችል ደግሞ በሞራል እንደግፋትና የምትፈልገውን በተለይ ለልጅ ልጆቿ በቅታ ህይወቷን በደስታ እንድትመራ የምንችለውን ድጋፍ እናድርግ ነው የምንለው። የዚህ የኢትዮጵያ ንግድ ባንክ እንዲሁም ስልክ ቁጥሯን እንደዚህ በጽሁፍ መልክ እናስቀምጥላችኋለን። የምትችሉትን እንደግፏት። በሀገርም በውጭ ያላችሁ የአዲስ አበባ ተከታታዮች እንደዚሁም ይህ ቪዲዮ የምትመለከቱ እንግዲህ ዛሬ በሀጫሉና በዘነቡ ገሰሰ ዙሪያ ያጠናቀረው መረጃ ይህን ይመስላል። ደግሜ እስከማገኛችሁ ድረስ በሰላም ጠብቁኝ። አዲስ አበባ ተሽነን ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። በያላችሁበት ሰላም ጤና እመኝላችኋለሁ። ጤና ይስጥልኝ።